አርቲስት ሰለሞን ጋጋ ተሼ የምንጊዜም የፊልም ምስላችን ጋጋ። ያለመታከት በጎ ተግባሮች ላይ የሚሳተፈው ሰሌ የእኛን ቅንነት የደግነት ተግባር ይፈልጋል። ከአራት ወር በፊት እግሩ ላይ በደረሰበት ጉዳት እንደ ልቡ መንቀሳቀስና መስራት ያልቻለው ጋጋ በልቡና በሳንባው የደም መርጋት አጋጥሞታል። ለዚህም ሕክምና ከፍተኛ ገንዘብ ያስፈልገዋል። መልካም ነገሮችን ለማድረግ የማይደክመው ባለሙሉ ብቃቱ ሰለሞን ተሼን ለመደገፍ ሁሉም ያቅሙን